ሰላም ጤና ይስጥልን። የተወደዳችሁ የአርት ኢነርጂ ሚዲያ ቤተሰቦች እንደምን አላችሁ? ይህ ጥበብና ጤና ነው። ዛሬ የምንወያየው ለረጅም ጊዜ የቆየ ደረቅ ሳል የሚያመጡ በሽታዎች ምንድን ናቸው የሚለው እንወያያለን። እንደዚሁም የተለያየ ሕክምና ቦታ ሄዳችሁ ነገር ግን ለደረቅ ሳላችሁ መፍትሄ ያጣችሁ ሰዎች በዚህ ቪዲዮ ምላሽ ታገኛላችሁ ማለት ነው። ይሄን ቪዲዮ ስትጀምሩ ላይክ አድርጋችሁ እንድትጀምሩ እንጠይቃለን። ሁልጊዜ ነው የምንለው ግን ብዙ ሰዎች አይተው ይረሱታል። ስለዚህ ላይክ እንድታደርጉ እንጠይቃለን። እንዲሁም ሰብስክራይብ ያላደረጋችሁ ሰዎች ካላችሁ ሰብስክራይብ ብታደርጉ ከዚህ ቻናል በየሳምንቱ እጅግ ጠቃሚ የሆነ የጤና መረጃ የምታገኙበት የኦንላይን የሄልዝ ፕላትፎርማችሁ ይሆናል ማለት ነው። ይሄን ቪዲዮ እየሰራው ቢያስነጥሰኝ ወይ ቢያስለኝ ይማርህ እንደምትሉኝ ተስፋ አደርጋለሁ። ስለዚህ ለምንድነው እኛ ሰዎች ሲያስነጥሳቸው ይማርህ የሚሉት በምንልበት ጊዜ አንድ ነገር አለ። ሁልጊዜ ሳል ወይም ደግሞ ማስነጠስ ለኛ ፕሮቴክቲቭ ነው። የመተንፈሻ አካል ውስጥ የሚኖር ባዕድ ነገር ንጥሻን ወይም ደግሞ ሳልን ያመጣል። ስለዚህ ይማርህ የሚሉን ያ መተንፈሻ አካል ውስጥ ያለ ባዕድ ነገር ወደ ሳምባችን ሳይገባ ከኛ ይውጣላችሁ፣ ከሰውነታችሁ ይወገድ ማለታቸው ነው ይማራችሁ የሚሉን። ስለዚህ which is very wonderful በጣም የሚደንቅ ነው። ምክንያቱም ያ የመተንፈሻ አካል ውስጥ ያለው ባዕድ ነገር እዛው ተቀምጦም እንዲሁም ወደ ታች በደምና በሳምባ መካከል የአየር ልውውጥ በሚደረግበት በአልቬላይ በሚባሉ የአየር ከረጢቶች ገብቶ የከፋ ችግር ከማምጣት በፊት ከናንተ ይወገድላችሁ እያሉ ነው። ስለዚህ ሁልጊዜ የሚያስነጥሰው ወይም የሚያስለው ሰው ስታገኙ ይማራችሁ በሏቸው። ሰውነታችሁ ውስጥ ያለው ባዕድ ነገር ይውጣላችሁ፣ ይወገድላችሁ እያላችሁ ነው። የሳል የሚረዱ ነርቮች አሉ የመተንፈሻ አካላችን ውስጥ እንዲሁም ጉሮሮአችን ውስጥ። እነዛ ነርቮች በተከታታይነት ስቲሙሌት ሲደረጉ የሚፈጠር ሪፍሌክስ ነው ማለት ነው። እኛን የሚከላከል በተፈጥሮ የተገጠመልን የመከላከያ መንገዳችን ነው። ሳምባችን የመተንፈሻ አካላችን በዚህ መንገድ ነው የሚጠበቀው። ባዕድ ነገር የሚያስወጣው በሳልና በንጥሻ መንገድ ነው ማለት ነው። ስለዚህ ባሳላችሁ ቁጥር የመተንፈሻ አካል ውስጥ ባዕድ ነገር እንዳለ መገንዘብ ያስፈልጋል ማለት ነው። ስለዚህ ሳልን በሶስት ከፍለን እናያቸዋለን። የመጀመሪያው ብዙ ያልቆየ ሳል የሚባለው ነው። አኪዩት ካፍ የሚባለው ከ14 ቀን በታች የሚቆይ ሳል ማለት ነው። በሁለተኛ ደረጃ በመካከለኛ ጊዜ የቆየ ሳል ወይም ደግሞ ሰብ አኪዩት ካፍ የሚባለው ከ2 ሳምንት እስከ 8 ሳምንት ባለው የጊዜ ርዝማኔ ውስጥ የሚከሰት የሳል አይነት ነው። በሶስተኛ ደረጃ ለረጅም ጊዜ የቆየ ሳል ነው። ይህም ክሮኒክ ካፍ ይባላል። ይህ ክሮኒክ ካፍ እንግዲህ ከ8 ሳምንት በላይ የጊዜ ርዝማኔ የቆየ ሳል አይነት ነው ማለት ነው። በአጭር ጊዜ የሚከሰት ሳልን የሚያመጡ በሽታዎች በዋናነት ቀላል የሚባሉ የቫይራል ኢንፌክሽኖች ጉንፋንን ጨምሮ እንዲሁም የሳምባ ምች፣ አስም እንዲሁም ደግሞ ከበድ ያሉ የመተንፈሻ አካልና የሳምባ ኢንፌክሽኖችን ሊያሳዩ ይችላሉ። እነዚህ በአጭር ጊዜ የሚከሰቱ የሳል አይነቶችን የሚያመጡ በሽታዎች ናቸው። በመካከለኛ የጊዜ ርዝማኔ ሳል የሚያመጡ ወይም ደግሞ ሰብ አኪዩት ካፍ የሚያመጡ ህመሞች በዋናነት አስም፣ የመተንፈሻ አካልና የሳምባ ኢንፌክሽኖች ወይም ደግሞ ክሮኒክ ኦብስትራክቲቭ ፐልሞናሪ ዲዚዝ የሚባሉ እንዲሁም አንዳንድ የአለርጂ ህመሞች አፍንጫ ላይና እንዲሁም የመተንፈሻ አካል ላይ የሚፈጠር የአለርጂ አይነት ህመሞች ሬናይተስ ሊሆን ይችላል ወይም ደግሞ ሃይፐር አክቲቭ ኤርዌይ ዲዚዝ ሊሆን ይችላል፣ ቲቢ እንዲሁም ሌሎች የቫይራል ኢንፌክሽኖች በመካከለኛ ጊዜ ሳል የማምጣት ኃይል አላቸው ማለት ነው። ሌላው በሶስተኛ ደረጃ ለረጅም ጊዜ ያማ ከ8 ሳምንትና ከዛ በላይ ሳል ሊያመጡ የሚችሉ ህመሞች ናቸው። ከነዚህ እንግዲህ አንዱ የሳምባና የትልቅ የመተንፈሻ አካል የብሮንካይተስ ፐልሞናሪ ኤምፊዜማ የሚባሉት የክሮኒክ ኦብስትራክቲቭ ፐልሞናሪ ዲዚዝ የሲጋራ ከማጨስ ጋር ተያይዞ የሚመጣ የሳምባና የመተንፈሻ አካል ህመም፣ አስም እንዲሁም ደግሞ የጨጓራ ህመም ተከትሎ የሚመጣ አሲድ ወደ መተንፈሻ አካል ሲገባ የሚከሰት ህመም አለ። ያኛው ጋስትሮኢሶፋጃል ሪፍሌክስ ዲዚዝ የሚባለው ማለት ነው። እንግዲህ የጨጓራ ህመም
አንድና ዋነኛው ለረጅም ጊዜ የሚቆይ ሳል ከሚያመጡ ህመሞች ውስጥ አንዱ ነው ማለት ነው። ብዙ ጊዜ ይሄ ይዘለላል። በሌላ ሴሽን የምንዋዩ ይሄን አስችዬ ራሱን አስችዬ እሰራዋለሁ። ብዙ ጊዜ የተለያዩ የህክምና ቦታ ሄደው ታይተው ለውጥ ማምጣት ያልቻሉ ሰዎች ብዙ ጊዜ ሆኖ የሚገኘው የጨጓራ ህመም ጋር ተያይዞ የሚመጣ ሳል ሆኖ ነው የሚገኘው ማለት ነው። እንዲሁም ከዚህ አለፍ ሲል እንግዲህ የሳምባ ካንሰር፣ ቲቢ እንዲሁም የመተንፈሻ አካል ውስጥ የሚኖር ባዕድ ነገር ለረጅም ጊዜ የሚቆዩ ሳል ሊያመጣ ይችላል ማለት ነው። ሳሉን ያመጣው ህመም የማይታወቅባቸው ሳሎችን ወይም ደግሞ ሳሉን ያመጣው ህመም ካፉን ያመጣው ህመም ሳይታወቅ ቀርቶ ነገር ግን ሳል ያለባቸውን ሰዎች እንዴት አድርገን እናክም የሚል ነው የዚህ ቪዲዮ ዋና ዓላማ። ስለዚህ እንደዚህ አይነት ሳል ያለባቸው ሰዎች ምን ማድረግ አለባቸው የሚለው ሶስት ነገር ነው የሚያደርጉት። መግቢያ ላይ እንደነገርኳቸው በሶስቱም አይነት የሳል ክላሲፊኬሽኖች ሳል ሊያመጡ የሚችሉ የህመም አይነቶችን ወደ አቅራቢያ ወደሚገኝ የጤና ተቋማት በመሄድ ምርመራ በማድረግ ሳል የሚያመጡ ህመሞችን መለየት ለይቶ መታከም ነው። ስለዚህ አንዳንድ ሰዎች ሳልን ኖርማል ያደርጉታል። ልክ አየር እንደማስገባትና እንደማስወጣት የተለመደ የህይወታቸው አካል ያደርጉና ምን ቀላል ነው ሳል ነው ብለው ያልፋሉ ማለት ነው። እንደዚህ አይነት ነገሮች ህይወትን ሲግኒፊካንትሊ ሊጎዱ የሚችሉ ኮምፕሊኬሽኖችን ሊያመጡ ይችላሉ ቶሎ ማከም ካልቻልን ማለት ነው። እንደዚህ አይነት ተደጋጋሚ የሆነ ሳል ካለ አንደኛ ለሆድ ዕቃ ወደ ውጭ መውጣት ሃርኒያ የሚባለው ምክንያቱም ሆድ ውስጥ ከፍተኛ የሆነ ግፊት ቢውልድ ስለሚደረግ ያ ግፊት የሆድ ዕቃን ከተሸብቦ ካለበት ፋሻ እንዲወጣ ያደርገዋልና በዚህም ሃርኒያ ዴቨሎፕ ያደርጉ ይችላሉ። ወንዶች ላይ እንደዚህ አይነት ሳል በተደጋጋሚ ሲኖር ቤናይን ፕሮስታቲክ ሃይፐርፕላዥያ የሚባል ይጋለጣሉ። ያ ማለት ለሽንት መሽናት መቸገርም ሊጋለጡ ይችላሉ። የፊንጥጣ ወደ ውጭ መውጣት ችግር ሊጋለጡ ይችላሉ። ሴቶች ላይ እንደዚህ አይነት በጣም ለረጅም ጊዜ የሚኖር ፐርሲስተንት የሆነ ካፍ በሚኖርበት ጊዜ የማህፀን ወደ ውጭ መውጣት ሊጋለጡ ይችላሉ ማለት ነው። ስለዚህ 4 መድኃኒቶችን እነግራችኋለሁ። የመጀመሪያው ዴክስትሮሜትሮፋን የሚባል ሲረፕ አለ። ስለዚህ ሳል በጣም የሚያስቸግራችሁ ለሌሊትም ሊሆን ይችላል፣ በየትኛውም የጊዜ ሁኔታ ሊሆን ይችላል። በጣም ሳል ለሚያስቸግራችሁ ሰዎች ይሄ ዴክስትሮሜትሮፋን የሚባል 15 ሚሊግራም በ5 ኤምኤል ውስጥ የሚገኝ መድኃኒት ቢወስዱ ይሄን ሳል ሲግኒፊካንትሊ ይቀንስላቸዋል። አንድ ሌላው አንቲሂስታሚን የሚባሉ ሌሎች መድኃኒቶች አሉ። ክሎርፌናማይን የሚባሉ፣ ዳይፌድራማይን የሚባሉ፣ ጓንፌነሲን የሚባል ሲረፖች አሉ። እነዚህ ሲረፖች እዚሁ እጽፍላችኋለሁ። መድኃኒት ወይም ፋርማሲ ቤት ሄዳችሁ መድኃኒት ቤት ሄዳችሁ ራሳችሁ ገዝታችሁ መጠቀም ትችላላችሁ። ስለዚህ እነዚህ ሳልን ሲግኒፊካንትሊ መቀነስ የሚችሉ መድኃኒቶች ናቸው ማለት ነው። በሶስተኛ ላይፍ ስታይል ሞዲፊኬሽን ነው ብያቸዋለሁ። የአኗኗር ዘይቤን በማሻሻል ይህ ለረጅም ጊዜ የሚቆይ ሳልን መቀነስ ይቻላል ነው። እንዴት ነው ልታደርጉ የምችሉት? ሳልን ሊቀሰቅሱ የሚችሉ ሪታንቶች አሉ፣ ትሪገሪንግ ፋክተሮች አሉ የሚቀሰቅሱ። እነዛን ፋክተሮች ለቅሞ ማወቅና ከነሱ መራቅ እጅግ ዋነኛው የረጅም ጊዜ ሳልን ማስወገጃ መንገድ ነው። ስለዚህ እነዚህ ትሪገሪንግ ፋክተርስ ሳል የሚቀሰቅሱ ነገሮች ምንድን ናቸው? ብዙ ሳልን ሊቀሰቅሱ የሚችሉ ነገሮች አሉ። አንደኛው ሲጋራ ማጨስ ነው። ሲጋራ ባዕድ ነው ለመተንፈሻ አካል። ስለዚህ ሲጋራ ውስጥ ያሉት ኬሚካሎች የመተንፈሻ አካል ውስጥ በሚኖሩበት ጊዜ ሳልን ይቀሰቅሳሉ። ስለዚህ ለዚህ አይነተኛው መፍትሄ ምንድነው? ሲጋራ ማጨስን ማቆም ነው። ሲጋራ ብቻ አይደለም፣ ሌሎች ስሞኮች አሉ። ቤት ውስጥ የምንጠቀማቸው ሃውስሆልድ የሆኑ ስሞኮች አሉ። እነዛም ሳልን የመቀስቀስ አቅም አላቸው። ምክንያቱም እዛ ስሞክ ውስጥ ያለው ኬሚካል ለመተንፈሻ አካል ባዕድ ስለሆነ ማለት ነው። ሌላው አለርጂኖች አሉ። የመተንፈሻ አካልን ሊያስቆጡ የሚችሉ አለርጂኖች አሉ። እነሱ አቧራ ሊሆን ይችላል፣ ብናኞች ሊሆኑ ይችላሉ፣ ወይም ደግሞ ለብዙ ጊዜ የተጠራቀመ የእንስሳት ቅሪቶች ሊሆኑ ይችላሉ። በጣም ስትሮንግ የሆኑ ሽቶዎች፣ ኦደሮች፣ እነዚህ ኢሪታንቶች ናቸው። እንዲሁም በጣም በቆሻሻ የተበከለ አካባቢ ፖሊትድ የሆነ ኢንቫይሮንመንት ኢሪታንት ናቸው። አለርጂክን የመቀስቀስ አቅም አላቸው ማለት ነው። በሁለተኛ ደረጃ አመጋገብን ማስተካከል ነው።
ስለዚህ አንዳንድ ጊዜ አመጋገብን አስተካክለን ለረጅም ጊዜ የሚመጣን ሳል መቀነስ ይቻላል። ይህ ምንድነው? በአንድ ጊዜ ብዙ ምግብ ከመመገብ ትንሽ ትንሽ እያደረጉ ብዙ ጊዜ መመገብ በሰውነት ውስጥ የሚኖርን የእንሽርሽሪት ጫና በመቀነስ በሰውነት ውስጥ የሚመረተውን አሲድ መቀነስ ይቻላል። ሌላው ሳልን ሊቀሰቅሱ የሚችሉ ወይም ደግሞ አሲድን በከፍተኛ እንዲመረት የሚያደርጉ ምግቦች አሉ። እነዛ ምግቦች አንደኛ በጣም ዘይት የበዛባቸው፣ ጮማ የበዛባቸው ፋቲ ፉድ የሚባላሉ፣ ቅመማ ቅመም የበዛባቸው ምግቦች፣ ኮምጣጣ የሆኑ ምግቦች፣ ስትሬስ የሆኑ ፉዶች፣ ያ ማለት ብርቱካን፣ ሎሚ፣ ቲማቲምን ጨምሮ። ቲማቲምም አንዱ ሳልን ለረጅም ጊዜ ሊያስከትል የሚችል ሲትሬስ የሆነ ፉድ ነው ማለት ነው፣ አንዱ ቲማቲም ማለት ነው። ሌላው ምግብ ከተመገቡ በኋላ ወዳውኑ ወደ አልጋ መሄድ ወይም መተኛትን ማስወገድ ያስፈልጋል። ስለዚህ ሰዎች ምግብ ከተመገቡ በኋላ በቂ የሆነ እረፍት ያስፈልጋቸዋል ከመተኛታቸው በፊት። እንዲሁም ከተቻለ ለመተኛት ከማሰባችሁ ከ3 ሰዓት በፊት ነው ምግብ መመገብ የሚኖርባችሁ ማለት ነው። ሌላው የራስጌያችሁን የአልጋችሁን ራስጌ ከፍ ማድረግ፣ ያ ማለት እስከ 20 ሴንቲሜትር ድረስ የአልጋችሁን ራስጌ ኤሊቬት ማድረግ በሰውነታችሁ ውስጥ ያለው አሲድ ሪፍሌክስ አድርጎ ወደ ሳምባችሁ ወይም ወደ መተንፈሻ አካላችሁ ወይም ደግሞ የታችኛውን የጉሮሮ ክፍል እየነካ ሳልን አይቀሰቅስባችሁም ማለት ነው። ስለዚህ ትራስ መጨመር ሳይሆን አጠቃላይ የአልጋችሁን ራስጌ ካለበት በ20 ሴንቲሜትር ወደ ላይ ኤሌቬት ማድረግ እጅግ ጠቃሚ የሆነ ለረጅም ጊዜ የሚከሰትን ሳል ለመቀነስ ይጠቅማል ማለት ነው። ሌላው በቂ የሆነ ፈሳሽ መጠቀም ነው። ጉሮሮ እንዳይደርቅ በቂ ፈሳሽ መጠቀም ያስፈልጋል። ጉሮሮ ሲደርቅ ኢሪቴሽን አለው፣ ይቆጣል። በሚቆጣበት ጊዜ ደግሞ ሳል ይመጣል ማለት ነው። ስለዚህ በቂ ፈሳሽ መውሰድም አንድ ጠቃሚ ነገር ነው። ሌላው የመተንፈሻ አካል እንዲሁም ጉሮሮን የሚነሱ ኢንፍላሜሽኖች አሉ፣ መቆጣቶችን የሚያለሰልሱ ምግቦች አሉ። ከነዛ ውስጥ ማር፣ ዝንጅብል፣ እርድ፣ እነዚህ እጅግ በጣም ጠቃሚ የሆኑ የሰውነትን መቆጣት የሚቀንሱ ምግቦች ናቸው ማለት ነው። ስለዚህ በሻይ መልክ ማርን፣ እርድንና ዝንጅብልን አድርጋችሁ ጠዋትና ማታ ብትጠቀሙ በጣም እጅግ አስፈላጊ ነው ማለት ነው። ይህ እንግዲህ በአንድ ጊዜ ለውጥ ላያመጣላችሁ ይችላል። ትልቁ ችግር ምንድነው? የኛ ሰው በጣም ይቸኩላል፣ ለውጥን በአንድ ጊዜ ማየት ይፈልጋል። ስለዚህ እንደዚህ አይነት ነገሮች ሲከሰቱ በአንድ ጀንበር የተከሰቱ ስላልሆኑ በቂ ጊዜ ያስፈልጋቸዋል። ስለዚህ ለ8 ሳምንት በተከታታይ ሳታቋርጡ ጠዋትና ማታ እነዚህን ኢንግሪዲየንቶች አንድ ላይ በማድረግ ብትጠቀሙ የመተንፈሻ አካል ላይና እንዲሁም የጉሮሮ ክፍል ላይ የሚከሰቱ መቆጥቆጥና እሱን ተከትሎ የሚመጣን ሳል መቀነስ ትችላላችሁ ማለት ነው። እንዲሁም በምትጠጡበት ጊዜ ሞቅ ያለ ውሃ ብትጠቀሙ ጥሩ ነው፣ ሉክ ዋተር የሚባለው። ሌላው በቂ እንቅልፍ መተኛ ነው። በቂ እንቅልፍ የማይተኙ ሰዎች በተደጋጋሚ ለረጅም ጊዜ ሳል ይጋለጣሉ። ይህ እንግዲህ ብዙ ምክንያቶች ይኖሩታል፣ ወደሱ መግባት አልፈልግም። ሌላው ጭንቀትን መቀነስ ነው። ጭንቀት ብዙ የሚያበዙ ሰዎች አሁንም ለረጅም ጊዜ ሳል የተጋለጡ ናቸው። እንደውም ሳይኮጀኒክ የሆነ ካፍ አለ። ጭንቀትን ተከትሎ የሚመጣ የሳል አይነት አለ። በጭንቀት የሚመጣ ሳይኮጀኒክ ወይም ደግሞ ኒውሮጀኒክ የሚባል ካፍ ማለት ነው። እነዚህን ለማስወገዶች እነዚህን የላይፍ ስታይል ሞዲፊኬሽኖች ወይም የህይወት መሻሻሎችን መተግበር እጅግ በጣም ጠቃሚ ነው።